Kumbaya Ulusevi Baralı. Yezemi Abbas Basradin. Amsan Sımmıta Amata Mürat. Basıya Basıratın Yanet Katarın. Basıratın Yanet Katarın. Bala Asrasist Amata Agelgül Hoçu. Bizan Gizi. Zemi İnna Tillik Ezoğa. Zeynep Ahmet ile Çündüm Uçum. እየሰራው ምረዳቸው ደውዝም ከብራቸው ቀለም ማቀብላቸው ነው የነበሩ አሰሪ አቶ አህመድ ዩስ በተለያየ ምክንያት ወዲያውዲ ሲሉ መኪና አደጋም ደርሶባቸው ስላሽተቱ እኔ እየሞላሁ ቤቱን እረድቻለሁ እና አሁን እሷ እዚህ ነገር ሲደርስባት እግዚአብሔር ስራቱን ሰጥቶ ነፍሷን እንዲምርልኝ ጸልያለሁኝ። ዛሬ በእውነቱ ለመናገር ከባድ ቀን ነው። ትልቅ ጀግና ታላቅ ሰውና ትልቅ እንቁ ነው ያጣነው እንደ ሀገር። ዛሜ ዩኑስ በግል እኔም ባለቤቴን በቅርበት ለብዙ ዓመታት የምናውቃት ጓደኛችን እንደዚሁም በስራም ለብዙ ዓመታት የሰራችው ትልቅ ስራዎች ተነግረው ማያልቁ ቅድም እንደሰማ ነው የምናውቃት ናት። በራሷ ህይወት ጎዳና የጀመረችው የእናትነት ጉዞ የገጠማት ፈተናና ያለፈችበትን መንገድ በራሴ ይበቃል ሳትል ለሌሎች ብዙ መትረፍ አለብኝ ብላ የብዙ ሺዎች እናት ሆና ነው ስታገለግል የኖረችው። ለብዙ ሺ ልጆች ሌት ተቀን ሳትተርፍ ሳትተኛ ዛሬስ ምን ተጨማሪ ልስራ እያለች ነው ሁልጊዜ የምታስበው። ዛሬን በቅርበት የምታውቋት ዛሬ የሰራችው ነገር በቃኝ አትልም። ዛሬ የመጣችው ለውጥ በቃኝ አትልም። አሁንም ሰፊ ችግር አለ በሚል ሁሌም ተጨማሪ ለመስጠት ተጨማሪ ለመስራት ሌት ተቀን የምትተጋናት በጆይ ኦቲዝም ሴንተር ውስጥ ለኤግዛሚ ሁለት ልጆች እናት ናት ተብሎ ቢነገርም የአስር ሺዎች እናት ኤግዛሚ ለብዙ ቤተሰቦችና ልጆች ብርሃን የሰጠች ናት፣ ተስፋን የሰጠች ናት። ገና ደግሞ ለብዙዎች ለመስራት ልጅ ብዙ ተስፋን ሰንቃ ብዙ ራዕይን ይዛ ስትንቀሳቀስ ነበር። እንግዲህ ኤግዛሚን ዛሬ ብናጣትም ስራዋ ግን ሁሌ የሚኖር ነው። ፍቅራችንንና አክብሮታችንን ደግሞ መግለጽ የምንችለው የጀመረችውን በማስቀጠል ነው ብዬ አምናለሁ። እዚህ ላይ የምናየው ትልቅ የኦቲዝም ሴንተር የጆይ ኦቲዝም ሴንተር እና ፋውንዴሽን ስራ ሰፍቶ እሷ አስታስበው ከነበረውን በላይ ሆኖ እንዲታይ እንዲሰራ በጋራ ተረባርበን ለእሷም ክብር ለቆመችለትም ዓላማ በጋራ እንደምንቆም ባለሙሉ እምነት ነኝ። ዘሚ በኦቲዝም ዙሪያ ብቻ ሳይሆን በርካታ የሆኑ ማህበራዊ ችግሮችን ለመፍታት ብዙ ስራዎችን ነው ስትሰራ የነበረው። ቅድም የተነሱ አሉ ያልተነሱም አሉ። የተለያዩ ማህበራዊ ችግሮች ላይ የራሴን ምን አስተዋጽኦ ላድርግ ብላ ሁልጊዜም የምትተጋ ፍቅሯ፣ ቅንነቷ፣ በጎ አስተሳሰቧና ሁሌም ለሌሎች የምትኖር መሆኗ ሁሌም የምናስታውሰው ብቻ ሳይሆን ለብዙዎቻችንም ትምህርት የሚሆን ለብዙዎቻችንም ስንቅ የሚሆን ነው። እንግዲህ ፈጣሪ ባለው ቀን ከኛ ተለይታለች። ስራዋ ግን ይቀጥላል። ይህን ብዬ እንግዲህ ፈጣሪ ባለቤቷን፣ ልጆቿን፣ ቤተሰቦቿን፣ ወዳጅ ዘመዶቿን ሁላችንንም እንዲያጽናና ጸሎቴ ነው። ዘሚ ለኢትዮጵያ ሕዝብ የኖረች ሴት ነች። አንድ ቀንም ለትዳራ አልኖረችም። አብደላ አለ አጠገቤ ስትኖር ለቤተሰብ አልኖረችም፣ ለኢትዮጵያ ሕዝብ ነው የኖረችው። እንደ ሰው ባሌ ትዳሬ ብላ
አንድም ቀን ኢትዮጵያን ለቃ የሄደችበት ጊዜ የለም። ሄደች ሁለት ወር ተመለሰች፣ ሄደች ሁለት ወር ተመለሰች። ዘሚን ኢትዮጵያ ህዝብን ያጣት በጣም አዝናለሁ። ከቤተሰቦች ጋር አብደላ ናት ትልቋ ልጇ ጆይ። ብዙ እኔ ቤት መጣ፣ ብዙ እናወራለን፣ ብዙ እንጫወት ነበር። ተለየችን፣ ስራውም ተለየን። ጎበዝ እናት ነበረች። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወአኺሪል አኺሪን ቁወተል መቲን ወረሂመቱ ወፈል መሳኪን ያ አርሐመር ራሂሚን። ዘሚን አላህ በጀነት ያኑራት። አላህ ለሰራችው ስራ ሁሉ በጎን እንዲቆም አላህ ያርግላት። የጀመረችውን ስራ እኛን አላህ የሚያስጨርስ ያርገን። ኢትዮጵያ ህዝብ ጀመረችውን ስራዋን ለኢትዮጵያ ህዝብ ልጆች ሲባል ሁላችንም ጥረን ተጣጥረን ግብ ቦታ እንድናደርሰው የሁሉም ሰው እርዳታ አላህ ያስገኝልን። በሐቅ ስብሐነ ረቢከ ረቢል ዒዘቲ አማ የሱፉን ወሰላሙ አለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን ያ ዐዚዝ ያ ከሪም ያ ገፋር። ሁላችንም ከልብ በእውነት ልባችን ተሰብሯል፣ አዝነናል። ሌላ ስታገለግለው የነበረ ደግሞ ትልቅ ህብረተሰብ አለ። የኢትዮጵያ ቀይ መስቀል ማህበር። የኢትዮጵያ ቀይ መስቀል ማህበር በሀገራችን ከስድስት ሚሊዮን በላይ አባል ያሉበት፣ እንደምታውቁት ሁሉ ችግር ባለበት ቦታ ሁሉ፣ መከራ ባለበት ቦታ ሁሉ፣ መገፋት ባለበት ቦታ ሁሉ የሚቆም ማህበር ነው። ይሄንን ማህበር ከሚመሩት ሰዎች ዋነኛዋ ወይዘሮ ዘሚን ናት። ላለፉት 7 አመታት ይሄንን ማህበር አገልግላለች። ላለፉት 3 አመታት ደግሞ እኔ በቅርብ አውቃታለሁ። የሥራ ድርሻዋም በማህበራችን ውስጥ የተፈጠሩ አደጋን፣ የተፈናቀሉ ሰዎችን፣ የተጎዱ ሰዎችን፣ የወደቁ ሰዎችን፣ አንገታቸው ዘንበል ያሉ ሰዎችን ማንሳት ነው። በዚህ ስራ ላይ ግንባር ቀደማ ቀይ መስቀል ስትመራልን የነበረችው ዘሚን ናት። በዚህ ስራም በእኛ ኮሚኒቲ ታላቅና ተወዳጅ ሰው ነች። በቅርቡ እንኳን ለማስታወስ ያህል እኔ እናንተ አሁን ታሪኩን ስሰማ እንዴት ነው እንዴት ቻለችው እንዴት ሁሉም ነገር እንዴት ተሳካላት የሚል ጥያቄ እየጠየቅኩኝ ነበር። ምክንያቱም እኛም ጋር እንደዚሁ ሳታሰልስ ምንም ነገር ወደ ኋላ ሳታስቀር ገንዘቧንም ጊዜዋንም በይበልጥ ደግሞ ፍቅሯንም ጭምር ለኢትዮጵያ ሕዝብና ለኢትዮጵያ ቀይ መስቀል ስትሰጥ የነበረች ሰው ስለሆነች ነው። ለምሳሌ ያህል ቅድም እንዳልኩት በደቡብ ክልል ባለፉት 6 ወራት ውስጥ የነበረውን መልሶ የማቋቋም የነበረውን ችግር ለመቋቋም በምናደርግበት መከራ ውስጥ ግንባር ቀደም መሪ አድርገን የላክ ነው ዘሚን ነበረ። ታማ ወደ ሆስፒታል ከመሄዷ 1 ሳምንት በፊት ዘሚን ትግራይ ነበረች። ያያችሁ ሰዎች ሳትገነዘቡት አትቀሩም። የመጣልንን መድኃኒት የመጣልንን እርዳታ በግንባር ቀደምትነት ከሌሎች የቀይ መስቀል አባላት የቦርድ አባላትና ሰራተኞች ጋር ሆና ከተከፋው ሰው ጋር አቆማ ስታከፋፍል የነበረች ሰው ናት። በአንድ እጇ መድኃኒት እየሰጠች በአንድ እጇ በአይኖቿም እያለቀሰች እውነተኛ ሰብአዊነቷን እውነተኛ ሰውነቷን የገለጠችበት መልካም አጋጣሚ ነበረ። ለዚህ ነው ዘሚን አጥተናል። የቀይ መስቀል ወይም የኦቲዝም ኮሚኒቲ ብቻ ሳይሆን መላው ኢትዮጵያ ሕዝብ ነው ዘሚን ያጣው። ምክንያቱም ቅድም እንዳልኩት በጣም ጥቂቶች ነን። ጊዜያችንን፣ ገንዘባችንን፣ እውቀታችንን በይበልጥ ደግሞ ፍቅራችንን የምንሰጥ ከነዛ ጥቂት ሰዎች አንዷ ዘሚን ናት። ለዚህ ነው ሀዘናችን የከፋ ነው የምለው። ለዚሁም ሁላችንንም እግዚአብሔር ያጽናን።
በይበልጥም ደግሞ ልጆቿን ባለቤቷንና በቅርብ ያሉትን እንዲሁም ደግሞ በኦቲዝም ያጧትን ሰዎች እግዚአብሔር ያጽናቸው እላለሁ። አመሰግናለሁ። ቤተሰቦቿ፣ እዚህ ያላችሁ ሁላችሁም፣ የስራ ባልደረቦቿ፣ ወዳጆቿ፣ የእናታችንን የጓደኛችንን የዘሚን ህልፈት በማስመልከት እዚህ ለተገኛችሁ ሁሉ በጣም ባጭሩ መናገር የምንፈልገው ዘሚ ከስራ ባልደረቦቿ ከሰራተኞቿ ጋር ጓደኛ አማካሪና እናት ናት። አሁን በሰማችሁት ሁሉ ከባድ ስራዎች ላይ ሆና ያንዳችንንም መልካም የሆነ ነገር ቀርታ አታውቅም። ሰዓት ጊዜ አግኝታ ልጅ ለወለዱ ሰዎች ትገኛለች፣ ቆማ ትድራለች። እናት ናት ዘሚ። ስራ ብቻ አይደለችም ማለት ነው። አብረናት በሰራንበት ጊዜ በሙሉ ከሙያ በዩኒቨርሲቲ ካገኘ ነው ወይም በጤላ በተለያየ ቦታ በስልጠና ከምናገኘው ሙያ በተጨማሪ በተግባር የተፈተነ ሙያ ነው። በተግባር የሚገለጥ ሀገርን መውደድ፣ በወሬ አይደለ በስራ የሚገለጥ ሀገርን መውደድ፣ ደከመኝ ሰለቸኝ የማይባልን ትጋት ከዘሚ ተምረናል። ትልቅ ዩኒቨርሲቲ አማካሪ ነበረች። በሰራተኞቿ ስም የተሰማንን ሀዘን እየገለጥኩ አደራ ማለት እንፈልገው እዚህ ለተገኛችሁ ሁላችሁም፣ ክቡራን ሚኒስትሮች፣ ቤተሰቦቿንም ሁላችሁም፣ እኛ ባልደረቦቿ የጀመረቻቸውን ስራዎች ለማስቀጠል ያለንን ቁርጠኝነት እየገለጽን ሁላችሁም ከጎናችን ቆማችሁ ለሰው ለራሱ አለ ደቂቃ ሳታስብ ደከመኝ ሰለቸኝ ሳትል የደከመችበትን ስራ ከግብ እንድናደርስ አደራ በማለት ጠይቃለሁ። አመሰግናለሁ። 3 ወር ያህል ብቻ ነው ማቃት፣ ግን ብዙ ነው የሰማሁት ዛሬ። ከሷ ጋር ወኝም ደግሞ የበለጠ አወቅኳት። ዛሬ 3 ሳምንት ከሷ ጋራ የኢትዮጵያ ቀይ መስቀል ማህበር ስራ ሰጥቶን ያንን ስራ ለማከናወን በትግራይ ክልል ተገኝተን መቀሌ ከተማ 4 ቀንና 4 ሌሊት አብረን ሰርተናል። እኛ ስናርፍ ትሰራለች ወይዘሮ የሚ። እኛ ስንበላ ሌሎች ጋይዳ ትጠይቃለች። የተፈናቀሉ ወገኖችን ብቻ አይደለም ሌሎችን ልጆችን ብቻ አይደለም አዛውንቶችን ወጣቶችን ብቻ አይደለም እናቶችንም ትጠይቃለች። እኔ በጣም በጣም ነው የደነገጥኩት። ከዛ ስንመለስ ወይዘሮ የሚ እዚህ ኤርፖርት ስንደርስ ወደ ኋላ ቀረችና ምን ነው የሚ መኪና እኮ ይጠብቀናል እንሂድ ስላት አይ የለም መኪና ይመጣልኛል የሚጠብቁኝ ሰዎች መጥተዋል እዚሁ ልቆያል አለች። አብሬያት ቆይቼ መኪናው ሲመጣ በዛ መኪና ሄደች። እኔም በቀይ መስቀል መኪና ሄድኩ። የመጨረሻ ቃል የተለዋወጥ ነው ይሄንን ነው። ታላቅ ሰው ናት እንዳላችሁ እሷ የረዳቸዋቸው 10,000 ወጣቶች 10,000 ወገኖች ብቻ አይደሉም። 10,000 ወገኖች በዚህ በኦቲዝም ሆነ በሌላ ነገር የተጎዱ አይደሉም። ወይንም ቀይ መስቀል ውስጥ የረዳቸዋቸው የተፈናቀሉ የተራቡ የተጠሙ አይደሉም። ወደፊትም በሷ ሊጠቀሙ የሚችሉ ናቸው ያጧት። ፈጣሪ ነፍሷን በገነት ያኖርልን። ፈጣሪ ነፍሷን ይማርልን። የጀመረችውን ስራ በሁሉም አቅጣጫ በተቻለን መጠን አቅም በፈቀደ መጠን ዳር እንዲደርስ ቃል ገብተን እንድንሄድ አደራላለሁ። ፕሮጀክቱን የኒያ ፋውንዴሽን እዚ የኦቲዝም ሴንተሩን ፕሮጀክት የኛ ካምፓኒ ነው የሚሰራው። አግሪመንት ገብተን ፕሮጀክቱን ያከናወን ይሄ የኮቪድ ችግር መጣ። የኮቪድ ችግር ከመጣ በኋላ ደግሞ ፈንድ ሬይዝ ማድረግ አልተቻለም። ፕሮጀክቱ ባለፉት ኦልሞስት 1 አመት ለሚሆን ያህል ቀዝቅዞ ነው ያለው። ቀደም ሲል ሌሎች ሰዎች እንደገለጹት ሁላችን እዚህ የተሰበሰብነው ሰዎች ብናለቅስም ዘሚን ልንመልሳት አንችልም። ብንዘፍንም ዘሚን ልንመስላት አንችልም። አሁን ብቻ አዝነን ወደ የቤታችን መሄድ የለብንም። እኔ በግሌ
እኔ በመመረው ካምፓኒና በካምፓኒ ስም ያለ ምንም ጥቅም ያለ ምንም ትርፍ ከዛሬ ቀን ጀምሮ ድርጅታችን ውስጥ ያሉትን መሐንዲሶች በመመደብ ፕሮጀክቱ ከግብ እንዲደርስ ያለ ምንም ክፍያ ፕሮጀክቱን ለማስከድ ቃል ገባለሁ። በመቀጠል ግን እዚህ የተሰበሰብን ሰዎች አንዱ አንድ መኪና ሸዋ አንዱ አንድ መኪና ጠጠር ብረት የተለያየ ነገሮችን በማቅረብ ዘሚ ለራሱ አለወች። በእርግጠኝነት እንደምነግራችሁ ዘሚ ከቤተሰቦቿ እኩል ነው ማቃት ኑሮን አቋለው ቤቷ የምትነዳ መኪና አቋለው ባለፈው 10 አመት አቃታለው። ዘሚ ወደ እውነተኛ መንገድ ባመነችበት መንገድ ስትለፋ ተቃጥላ ሄዳለች። አላህ የጀነት ያርጋት አላህ ይቀበላት። እዚህ የቀረን ሰዎች አብዛኞቻችን እዚህ የተሰበሰብ አድራሻዎቻችን ሁሉ የማንታወቅ ሰዎች ልንኖር እንችላለን። የሥራ ባልደረቦቿ አብራቾ የምትሰሩ የቦርድ አባላቶች የያንዳንዱ አድራሻ በመውሰድና እኛን ኮርዲኔት በማድረግ እኔም ዛሬ እዚህ ተናገረ ወደ ቤት ያለደም ኮሙኒኬት አረጋቸዋለሁ። ስራው የምቀጥልበትና ይሄ ፕሮጀክት ከግብ እንዲደርስ እንድናደርግ በአላህ ስም እለምናቸዋለሁ። እዚህ ስባቸው ይበሩልኝ።